ወደ ሰዓቱ የስፖርት ዘገባ እናልፋለን። ኢትዮጵያ ወንዶች ብሔራዊ ቡድን ቤኒን ጋር አንዳቻ በመለያየቱ ለአፍሪካ ዋንጫ የመጨረሻ ማጣሪያ አለፈ። አዳነ ግርማ በኮቶኑ ፍልሚያ ያቻነቱ አንጎላ አስቆጥሯል። ተጨማሪ ዘገባ አለን። ኢትዮጵያ ብሔራዊ ቡድን ባለሟንጫ ማጣሪያ ሳይየውን በቃት በኮቶኑም ቀጥሎበታል። ለ2013 የአፍሪካ ዋንጫ ማጣሪያ የመልስ ጨዋታ በኒኖችን በሜዳቸውና በደጋፊዎቻቸው ፊት የተፋለሙት ዋሊያዎቹ ከሜዳቸው ውጭ ጎል በማስቆጠራቸው ቀጣዩን ዙር ተቀላቅለዋል። 4-5-1 አሰላለፍን የተጠቀሙት አሰልጣኝ ሰውነት ቢሻው በክንፍ አካባቢ በረጃጅም ኳሶች ጫና መፍጠር የቻሉትን በተክለ ሰውነት ገዝፎ የታዩት ቤኒኖችን ተከላክለው ነጥብ ተጋርተው ወጥተዋል። በርካታ ፕሮፌሽናል ተጫዋቾችን ያካተተው የቤኒን ብሔራዊ ቡድን ኃይል ያመዘነበት አጫዋወትን ተከትሏል። በተለይም ጎሏን ያስቆጠራት ሚካኤል ኮቴ፣ የሰንደርላንዱ ሴሴኞና ራዛክ በተደጋጋሚ የኢትዮጵያን ተከላካይ መስመር ፈትነውታል። በረኛው ሲሳይ ባንጫ ድንቅ ነበረ። ተከላካዮቹ ደጉ ደበበ፣ አሉላ ግርማ፣ ቢያድግልኝ ኤልያስና አበባው ቡጣቆ ኳስ በማውጣቱ ተጠምደው አምሽተዋል። መሃል አካባቢ ኳሱን ለማደራጀት ጥረት ሲያደርጉ የነበሩት አዲስ ህንፃ አስራት መገርሳና ምን ያህል ተሾመ በደርሶ መልስ አልፎ አልፎ ጥረት አድርገዋል። ለኢትዮጵያ ወደ ቀጣዩ ዙር የማለፊያዋን አቻነት ጎል ያስቆጠረው አዳነ ግርማ ነው። የዓለም ዋንጫ ማጣሪያን ከምድቡ እየመራ የሚገኘው ብሔራዊ ቡድኑ የአፍሪካውን ለማሳካት የመጨረሻ አንድ ደርሶ መልስ ጨዋታ ይኖረዋል። ከማን ጋር እንደሚደርሰው በዚህ ወር መጨረሻም እጣው ይፋ ይሆናል። በሌሎች ጨዋታዎች ሞዛምቢክ፣ ዚምባብዌ፣ ቶጎና ዲሞክራቲክ ኮንጎ ወደ ቀጣዩ ዙር አልፈዋል። ተሰናባቾቹ ኬንያ፣ ታንዛኒያ፣ ሲሸልስና ብሩንዲ ሆነዋል። ዋሊያዎቹ ነገ አዲስ አበባ ይገባሉ።